ሰላም ጤና ይስጥልኝ። ውድና የተከበራችሁ የዩቲዩብ ተከታታዮቼ ሁላችሁም በያላችሁበት የፈጣሪ ሰላምታ ከሁላችሁም ጋር ይሁን። ዛሬ ደግሞ ይዤላችሁ የመጣሁት የሴት ልጅ የጠቆረ ብልትን እንዴት አድርገን ወደ ተፈጥሮ ከለሩ መመለስ እንችላለን የሚለውን ነው ይዤላችሁ የመጣሁት። ወደ ውህዱ ከመሄዴ በፊት የሴት ልጅ ብልት ለምን ይጠቁራል የሚለውን እነግራችኋለሁ። አንደኛ የሴት ልጅ ብልት የሚጠቁረው ይሄ በምትላጩ ሰዓት የብልታችሁን ጸጉር በምትላጩ ሰዓት የምትላጩበት ነገር ለእናንተ አላርጂክ ከሆነባችሁ፣ በተለይ ደግሞ ጸጉሩ ያቆጠቆጠ ባለ ሰዓት በጣም ስለሆነ የሚያሳክከው በዛ ሰዓት በደንብ በምታኩበት ሰዓት አንዳንዴ እንኳ አስተውላችሁ ከሆነ ይደማል ሁሉ አይደለም። ከዛ ያ የተንተበተበው እና እኛም ስናከው ይንተበተብና ነጠብጣብ ሆኖ በዛው ጠቁሮ ይቀራል ማለት ነው። ሌላው ደግሞ የወር አበባ በምንሆን ሰዓት አንዳንድ አለርጂክ የሚሆኑ ሞዴሶች አሉ። እነዛ ሞዴሶች በምናረግ ሰዓት በጣም ብልታችንን የመለብለብና የማሳከክም ባህሪ ሊኖር ይችላል። በዛም በዛም ጥቁረት ሊፈጠር ይችላል። ስለዚህ ብልታችንን በላጭተን ልክ ጸጉሩ ሊያድግ ሲል ሲያሳክካችሁ በጥፍራችሁ ሙንችፍ አድርጋችሁ አለማከክ መቻል አለባችሁ። ወይም ደግሞ የብልታችሁን ጸጉር ባህላዊያት ይሄ አለ አይደለ፣ በስኳር የሚሰራው በሱ ብታነሱት ጊዜው ሚራ አንድ ወር ምናምን ድረስ ይቆያል። እሱ አያሳክክም። እና ደግሞ አሉ ሌሎችም የብልት መላጫዎች የማያሳክኩ፣ በነዛ መላጨት፣ ብልታችሁን ደግሞ ሁልጊዜ ከታጠባችሁ በኋላ ማድረቅ። ሌላው ደግሞ ፓንት፣ አንዳንድ ፓንቶችም አለርጂክ የሚሆኑም አሉ። ፓንታችሁን ቢያንስ በቀን ሁለቴ መቀየር መቻል አለባችሁ። ፓንቶቹ ደግሞ ስትመርጡ ኮተንና ለስላሳ የሆኑ ፓንቶች መሆን አለበት ማለት ነው። ከዚህ በመቀጠል ደግሞ ምንጊዜም የብልታችሁን ጸጉር ቀን በቀን ሳይሆን መላጨት ያለባችሁ፣ ምንጊዜም የወር አበባ አይታችሁ ልክ የወር አበባችሁን አይታችሁ በጨረሰ ልክ ስጨርሱ በዛ ቀን ምንጊዜም በወር ማለት ነው በወር የብልታችሁን ጸጉር አንሱ ማለት ነው። ምክንያቱም በየ10 ቀኑ የምትፈቀፍቁት ከሆነ የጸጉራችሁን የብልታችሁን ጸጉርም የምታነሱበት ነገር ለእናንተ አለርጂክም ሊሆንባችሁ ይችላል። ለምን አሳክከኝ ምናምን የምትሉም አላችሁ። ስለዚህ ደግሞ ምንጊዜም የብልታችሁን ጸጉር ካነሳችሁ በኋላ የእሬት ጀል ካላችሁ ወይም ደግሞ ዘይት ዘይቱን ካላችሁ ተጠቀሙ ማለት ነው። ዛሬ ለብልታችን እንዲቀላ የሚጠቅመን እርድ ነው። እርድ በየሁላችሁም ቤት አለ። እርድ ደግሞ ከቻላችሁ ነው ከቻላችሁ በምስሉ ላይ እንደምታዩት ኦርጋኒኩን እርድ ገዝታችሁ ቤታችሁ ፈጭታችሁ መጠቀም ትችላላችሁ። ምክንያቱም ያው እናንተ ፈጭታችሁ የምታደርጉት ነገር ከኬሚካልም ከምንም የጸዳ ስለሆነ ኦርጋኒኩ ስለሆነ ማለት ነው። ደግሞ ኦርጋኒኩን ደግሞ ይሄ ካላገኛችሁ የተፈጨውንም ይሄንም መጠቀም ትችላላችሁ። በእርድ የጠቆረን ወይም ዳርክ የሆነ ነገርን የማቅላት ኃይል አለው። ይሄ ደግሞ ኦሊቬራ ጀል ይባላል። በኢትዮጵያ ደግሞ ስሙ ምንድን ነው የሚባለው? እሬት ይባላል። ይሄንም በምስሉ ላይ እንደምታዩት እሬት በጣም ለብዙ ነገር በጣም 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 የሚጠቅም ነገር ነው እና በምስሉ ላይ እንደምታዩት እሬቱንም እንደዚህ አሁን ይሄ 99% ነው እንደምታዩት እና ግን ማለት ነው እሬቱንም ሱፐርማርኬት አለ እሬቱ፣ እሱን ገዝታችሁ ቤታችሁን ብትጠቀሙት ካገኛችሁ ማለት ነው። ካላገኛችሁም ይሄ ይሆናል። ይሄ እንደምታዩት አያችሁ 99% ነው እና ኦርጋኒኩን እሬት እናንተ ራሳችሁ ገዝታችሁ ጀሉን አውጥታችሁ መጠቀም ትችላላችሁ። ኦርጋኒኩን ደግሞ የማታገኙ ከሆነ ይሄንም መጠቀም ትችላላችሁ ማለት ነው። ስለዚህ ይሄ እነዚህ ሁለት ውህዶች ለብልታችን በጣም አስፈላጊና በጣም የብልታችንን ከለር ወደ ገላችን የሚያመሳስል ነው። የሚያስፈልገን እንደምታዩት እኔ አሁን የሻይ ማንኪያ ነው ያለኝ። እናንተ በሻይ ማንኪያ ሁለት ነው ማድረግ፣ እናንተ ደግሞ በትልቁ ማንኪያ አንድ ማድረግ ትችላላችሁ። ዋን ቴብል ስፑን ማለት ነው። እና ይሄው እንደምታዩት አሁን አንድ ማንኪያ አድርጌያለሁኝ። ይኸው ሁለተኛ ማንኪያ ጨመርኩ ማለት ነው። እርድ ደግሞ ግማሽ ማንኪያ ነው የምናደርገው። አንድ ቴብል ስፑን ኦሊቬራ ጀል ወይም ደግሞ የሬቱን ጀል፣ እርድ ደግሞ እንደምታዩት ትንሽዬ በቃ ግማሽ ማንኪያ፣ በስኳር ማንኪያ ግማሽ ትንሽ። ይሄንን እናዋህዳለን፣ በደንብ እናዋህደዋለን ማለት ነው። እሬት ጀሉንና እርዱን ልክ እያያችሁ ነው። ልክ እንደዚህ ከተዋህደ በኋላ እሬቱን ግን ስታደርጉ ማለት ነው ዋን ቴብል ስፑን ማለት ይሄ የሾርባ ማንኪያ ወይም ደግሞ ምግብ የምንበላበት በትልቁ ማንኪያ አንድ፣ እርድ ደግሞ
ትንሽዬ ነው የሚደረገው። አሁን አቀባቡን አሳያችኋለሁ። በደንብ ካዋሃዳችሁ በኋላ በእጃችሁ ይዛችሁ ወደ መሀል ሳይሆን ያው የሚጠቁረውም ዳርዳሩ ስለሆነ ልክ ዳርዳሩ እንደዚህ ቀስ አርጋችሁ ዳርዳሩ የጠቆረ ፓርቱን በደንብ አርጋችሁ በዚህ ትቀቡታላችሁ ማለት ነው። በደንብ እንደምታዩት ይሄው ዳርዳሩን ትቀቡታላችሁ። ዳርዳሩ ልክ እንደዚህ ከቀባችሁት በኋላ ለሰላሳ ደቂቃ ታቆዩታላችሁ ማለት ነው። ለሰላሳ ደቂቃ ነው ማቆየት ያለባችሁ። እርዱም ይሄ ኦሊቬራ ጀሩ ምንም ለማህፀናችን የሚያመጣው ችግር የለም። ሲጀመር የምትቀቡት ዳርዳሩን ነው፣ መሀሉን በፍጹም እንዳታስነኩ። የሚጠቁረውን ፓርት ደግሞ እንደምታዩት ይሄ ጸጉሩን የምናነሳበት ፓርት ነው እና ይሄንም ዳርዳሩ ልክ እንደዚህ ከተቀባችሁ በኋላ ከሰላሳ ደቂቃ በኋላ በኖርማል ውሃ በደንብ ትታጠቡታላችሁ ማለት ነው። ቢያንስ ይሄንን በቀን ሁለት ጊዜ ለውጥ እስክታዩ ድረስ በቀን ሁለት ጊዜ ተጠቀሙት። በቀን ሁለት ጊዜ ብትጠቀሙት ቶሎ ለውጥ ታገኛላችሁ ማለት ነው። እንደነገርኳችሁ እንዳሳየኋችሁ ዳርዳሩን ብቻ ነው መጠቀም ያለባችሁ። በጣም እንደምትወዱትና በጣም ለውጥ እንደምታዩበት 100% ሁኜ ነው የምነግራችሁ። ለውጥ ታዩበታላችሁ። ተጠቀሙት። እሺ ደግሞ ኦሊቬራ ጀር ይሄ ማለት ይቅርታ፣ እሬትና እርድ አናገኝም የምትሉ ደግሞ እህቶች ካላችሁ ሌላ አማራጭ ወተት፣ በምስሉ ላይ እንደምታዩት የላም ወተት እንደታለበ ማለት ነው። እንደታለበ ለማለት የፈለግኩት ምንድን ነው፣ ያልፈላ ወተት፣ ኖርማል ወተት ማለት ነው የሚያስፈልገው። ወተት በጎድጓዳ ሳህን ላይ ታረጋላችሁ። ጥጥ ወይም ደግሞ ኮተን ወይም ደግሞ ንጹህ ጨርቅ፣ ንጹህ መሆን አለበት። ማንኛውም ወደ ብልታችን የሚገባ ነገር ንጹህ ነው መሆን ያለበት። ይሄ ኮተን ነው። አንዳንዶቹ ሜካፕ የምታስለቅቁበት ማለት ነው፣ ያም ሊሆን ይችላል። ኮተን ወይም ጥጥ ወይም ደግሞ ያላችሁ ማንኛውም ንጹህ ነገር ይሄ ኮተኑን ወይም ጥጡን ልክ በወተቱ ታርሱታላችሁ ማለት ነው። ልክ በወተቱ ካራሳችሁት በኋላ አሁንም ምንጊዜም ብልታችን የሚጠቁረው ጸጉሩን ጸጉር ያለበት ፓርት ጸጉሩን ሁልጊዜ የምናነሳበት ፓርት ብቻ ነው የሚጠቁረው እና ያንን ዳርዳሩን ልክ እንደዚህ አድርጋችሁ ባራሳችሁት ኮተን ልክ ዳርዳሩን የጠቆረውን ፓርት ልክ እንደዚህ አድርጋችሁ በደንብ ከቀባችሁት በኋላ ከ10 እስከ 15 ደቂቃ ታቆዩታላችሁ ማለት ነው። ልክ እንደዚህ አድርጋችሁ ልክ እኔ እንደማደርገው ዳርዳሩ ማለት ነው በራሰው ወይ ይሄ በምስሉ ላይ እንደምታዩት ይሄ የላም ወተት ነው ማለት ነው የሚያስፈልገው። ይሄ ልክ እንደዚህ ዳርዳሩን የጠቆረውን ፓርት ብቻ በራሰው ኮተኑ ያው ወተት አለው ነክራችሁታል። በዛ ዳርዳሩን በደንብ የጠቆረውን ፓርት በደንብ እንደዚህ አድርጋችሁ መቀባት ከተቀባችሁ በኋላ ከ15 ደቂቃ በኋላ መታጠብ። ቀን በቀን ሞክሩት ይሄንን እሺ። እና 100% ለውጥ ታዩበታላችሁ፣ ትጠቀሙበታላችሁ። ወተት ምንም የሚያመጣው ችግር የለም። ተጠቀሙት፣ ይቀላል። ምክንያቱም ብልታችን የጠቆረው ስንፈጠር አይደለም፣ ከጊዜ በኋላ የጠቆረ ስለሆነ ከጊዜ በኋላ ደግሞ የጠቆረ ነገር ይጠፋል። ግን የተፈጥሮ ጥቁረት ከሆነ ደግሞ አይጠፋም ማለት ነው። ስለዚህ በጣም በጣም አሪፍ ነው። በተለይ ኦሊቬራ ጀል የብልታችሁን ጸጉር ሁሌም ካነሳችሁ በኋላ ወይ ኦሊቬራ ይሄ ወይ ተንተባተብኩ እናንተዬ። እና ዞሮ ዞሮ የእሬቱን ጀሉን ከጸጉራችሁን የብልታችሁ ጸጉር ካነሳችሁ በኋላ ቀቡት። ወይም ደግሞ ከሌላችሁም የወይራ ዘይትም ኮኮናት ኦይልም ይሆናል፣ ተጠቀሙት። የብልታችሁ እንዳይጠቁር ማለት ነው። ብልታችን አብዛኛውን ጊዜ የሚጠቁረው የብልታችንን ጸጉር አነሳስ ችግር ነው። ስለዚህ ምንጊዜም የብልታችሁን ጸጉር ካነሳችሁ በኋላ ወይ ኦሊቬራ ይሄ ጀሉን ወይ ደግሞ ኮኮናት ኦይሉን ተጠቀሙ። ተወዳችኋል።